አብረን አንድ ግቢ ጉባኤ አንድ ቡልኬት ስር ተቀምጠን የተማርነው ጊዜ ሳናጠፋ እኔም ይህን አጋጣሚ ሳልፈኝ ተያይዘን በደስታ እየተጫወትን አንድ በርገር ቤት ገባን። መቼም ይህ ወዳጄ ጨዋታ አዋቂና በሆዱም የማይደራደር ስለሆነ መገመት ትችላላችሁ። ልጁ የፈለገውን እንዲይዝ እድል ሰጠሁት፣ የፈለገውን እንዲያዝ እድል ሰጠሁት። ደብል በርገር ብሎ ሲያዝ ኩሽሽ ያደረገኝ ሕይወት በራሱ ዳብሎብኛል እያልኩ ለራሴ ውሃ አዘዝኩ። ውሃ ላስተናጋጁ። ለነገሩ ይዘዝ፣ ዛሬ ብዙ የማስለፈልፈው ጉዳይ ስላለኝ ይብላ እከፍለዋለሁ አልኩኝ። ለራሴ ለመጠየቅ ተደላድዬ ተቀመጥኩኝ። እኔ ምልህ አልኩት። አስተናጋጁ ታዞ ከሄደ በኋላ አለ የተለመደ ፈገግታውን እያሳየ። ያቺ መዝሙር ክፍል የነበረችው ልጅ እሺ አወቃት? የትኛዋ? እንደውም ቆንጆ ነች። ማን? የሆነ አታስታውስም? የጉዞ መርሃ ግብር ላይ አንተ ራስህ አስተዋወቅኝ አለና ወዲያው አስታውሰ። እሺ ታዲያ እርሷ ምን አለ? ወይ ጉዴ! ምን ለማለት እንዳሰብኩኝ ግራ ገባኝና አገባች እንዴ? ሀሳቤን ሳልጨርስ አልሰሜን ግባ በለው መንታ ወልዳለች። ኮሽሽ አልኩኝ። አብረን አንድ ግቢ ጉባኤ አንድ ቡልኬት ስር ተቀምጠን የተማርነው ጊዜ ሳናጠፋ እኔም ይህን አጋጣሚ ሳልፈኝ ተያይዘን በደስታ እየተጫወትን አንድ በርገር ቤት ገባን። መቼም ይህ ወዳጄ ጨዋታ አዋቂና በሆዱም የማይደራደር ስለሆነ መገመት ትችላላችሁ። ልጁ የፈለገውን እንዲይዝ እድል ሰጠሁት፣ የፈለገውን እንዲያዝ እድል ሰጠሁት። ደብል በርገር ብሎ ሲያዝ ኩሽሽ ያደረገኝ ሕይወት በራሱ ዳብሎብኛል እያልኩ ለራሴ ውሃ አዘዝኩ። ውሃ ላስተናጋጁ። ለነገሩ ይዘዝ፣ ዛሬ ብዙ የማስለፈልፈው ጉዳይ ስላለኝ ይብላ እከፍለዋለሁ አልኩኝ። ለራሴ ለመጠየቅ ተደላድዬ ተቀመጥኩኝ። እኔ ምልህ አልኩት። አስተናጋጁ ታዞ ከሄደ በኋላ አለ የተለመደ ፈገግታውን እያሳየ። ያቺ መዝሙር ክፍል የነበረችው ልጅ እሺ አወቃት? የትኛዋ? እንደውም ቆንጆ ነች። ማን? የሆነ